ኢትዮጵያ ያካሄደችው ባለው ሁሉን አቀፍ ሀገራዊ ለውጥ ደስተኛ ያልሆኑ የውጭ መንግስታትና ድርጅቶች በየጊዜው በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት ሲሞክሩና ጫናዎችን ሲያሳድሩ ይታያሉ። ከሰሞኑ የአሜሪካ የላይኛው ምክር ቤት ወይም ሴኔት ለኢትዮጵያ መንግስት ለህዋትና ለሌሎች የትግራይ ክልል ግጭት ተሳታፊዎች ሁሉ በሚል ያወጣው የውሳኔ ሀሳብ አግባብነት የሌለው የኢትዮጵያን ብሔራዊ ጥቅም የሚነካ እንደሆነ ይታወቃል። ይህ የኢትዮጵያን ታሪክና የኢትዮጵያውያንን ስነ ልቦና ያላገናዘበ ከንቱ ውሳኔ እንደሆነም ከዋልታ ጋር ቆይታ ያደረጉ የመገናኛ ብዙኃን ተቋማት ኃላፊዎች ይገልጻሉ። በአገሪቷ ላይ ያልተገባ ተጽዕኖ ሲደረግ እናያለን። ለምሳሌ ክልላዊ በሆኑ ጉዳዮች ላይ የዚህ ጦር ይውጣ የዛኛው ጦር ይውጣ የሚል እሳቤዎችን የውጭ መንግስታት ሲያራምዱ እናያለን። ሚዲያዎቻቸውም ይህንን ሲያስተጋቡ እንሰማለን። በሌላው ዓለም ቢሆን ኖሮ ይህን ሊዘጉ የማይችሉትን ማለት ነው። ባደጉት ዓለማት ለምሳሌ ባሉ ሁለት ክልሎች መካከል ላይ የሚደረጉ ጉዳዮችን ወይም በክልል ጉዳይ ላይ የፌዴራል መንግስት የሚወስደውን ጫና ወይም የሚያደርገውን ህግ የማስከበር ስራ በተመለከተ የትኛው መንግስት አቁም እንዲያደርግ ብሎ ሊል አይችልም። አንድን ሀገር ሊያፈርስ የነበረ አካል ኃይል ለማዳን የሚደረግ አጠቃላይ ጥረት ነው። ይህንን ገንዘብ በስፋት የሚከፈላቸው ሎቢስቶች የምንላቸው በብዙ ዶላሮች የሚከፈላቸው ሰዎች የሚያንቀሳቅሱት ተቋማት የሚመሩት ግለሰቦች የሚሳተፉበት ስም ያላቸው ግለሰቦች የሚሳተፉበት ሆኖ አጠቃላይ ሀገሪቱ ላይ ጫና የመፍጠር ጥረት ነው የሚደረገው። ይሄ ጫና ፈጥሮ ደግሞ ያው የሞተውን አካል ለማንሳት የሚደረግ ጥረት ነው። እሱ አይቻልም። በብዙ መልኩ ኢትዮጵያ ላይ እየተሞከረ ያለው ጫናና ጣልቃ ገብነት በዓለም አቀፍ መገናኛ ብዙኃን ሳይቀር የተደገፈ በመሆኑ ኢትዮጵያ ውስጥ የሚገኙ የመገናኛ ብዙኃን ይህንን አግባብነት የሌለው መረጃ መመከት እንደሚገባቸውና በብሔራዊ ጥቅም ጉዳይ የጋራ የሆነ አቋም ሊኖራቸው እንደሚገባ ተነስቷል። ሉዓላዊነታችን፣ ሰላማችን፣ አብሮነታችን፣ የሀገር ግንባታ ጅማሮቻችን ሊሸራርፉ የማይገባቸው ብሔራዊ ጥቅሞቻችን ናቸው። እነዚህ ላይ የሚቃጣ ማንኛውም አይነት ዘመቻ የኢትዮጵያን ኢንቴግሪቲ ሀገረ መንግስትነት የሚፈታተን ማንኛውም አይነት የመረጃ ስርጭትን በጋራ ነው መመከት ያለብን። ሚዲያ እንግዲህ ሲቆም ለባለቤቱ ታማኝ ይሆናል ማለት ነው። ስለዚህ ለገዛቸው፣ ላኖራቸው ለምዕራቡ ዓለም ባለቤቶች ለነሱ ታማኝነታቸውን ለመግለጽ በሚመስል ሁኔታ ኢትዮጵያን ሁኔታ የማይገልጽ ነገር ሲያስተላልፉ እያየን ያለ ነው። ስለዚህ በዚህ ላይ በጣም ተረባርበን ለውጭው ዓለም ያለው እውነታ ይሄስ አይደለም፣ ኢትዮጵያ በጣም በለውጥ ላይ ነው ያለችው፣ ኢትዮጵያ ደግሞ የሚደረግባት ጫና ኢፍትሐዊ ነው የሚለውን በመሞገት ማስረዳት፣ እንደ ጋዜጠኛ መስራት፣ እንደ ሚዲያ ደግሞ ለዓለም ማህበረሰብ ማሳየት ይጠበቅብናል። በሀገሪቱ የሚገኙ የመገናኛ ብዙኃን ለህዝቡ መረጃ ሲያደርሱ የሀገሪቱን ነባራዊ ሁኔታ ያገናዘበና ብሔራዊ ጥቅምን ባሰላ መልኩ እንዲሆንም ተጠይቋል። ብሔራዊ ጥቅሞቻችን ስጋት ውስጥ የገቡበት አይነት ዘመቻ ተከፍቶብናል። ስለዚህ እንደ ሀገር በጋራ መቆም አለብን ስንል ሚዲያውንም ያካትታል። ሶ ግጭት ቀስቃሽ ከሆኑ ኮንፍሊክት ሴንሲቲቭ የምንላቸው በግጭት ወቅት የሚደረጉ ዘገባዎች እነዚህ ነገሮች የኢትዮጵያ ናሽናል ኢንትረስት አሳልፈው የሚሰጡ መሆን የለባቸውም የሚል መግባባት ቢኖር መልካም ነው ብለን እናስባለን። ጫና የሚፈጠርብን ለምንድን ነው? ምን እየሰራን ስለሆነ ነው? ምርጫ እያካሄድን ነው። የህዳሴ ግድብ ጉዳይ አለ። ሌሎች ደግሞ ሀገራዊ ሪፎርሞች አሉ። ለአመታት እንግዲህ ዞር ያደረግናቸው ብዙ ችግሮች አሉ። እነዚህ ሁሉ እንዳይሆኑ የሚፈልጉ በአንድ በኩል አለ፣ ሰላም ይፈልገው ደግሞ በሌላ በኩል አለ። የዚህ ሁሉ ፍትጊያ ደግሞ ብዙ ኬዞች ይፈጥራል በሂደቱ ውስጥ ማለት ነው። እና ይህንን በደንብ ከሰላም ፐርስፔክቲቭ፣ ከአብሮነት ፐርስፔክቲቭ፣ ሀገር ከመገንባት እይታ አንጻር በጣም ስራ መሰራት አለበት። ሚዲያው ትልቅ ኃላፊነት አለበት በዚህ በኩል። በየትኛውም መልኩ የሚሰነዘሩ ጫናዎችንና ጣልቃ ገብነቶችን ለመቋቋም መገናኛ ብዙኃንም ሆኑ እያንዳንዱ ኢትዮጵያዊ የውስጥ ሰላሙን ማስጠበቅና አንድነቱን ማጠናከር ዋነኛው መፍትሄ እንደሆነ ተገንዝቦ እንዲሰራም ተጠይቋል።